ጉግል ትርጉም ወይም ጉግል ትራንስሌት እንዴት መጠቀም ይቻላል? ደረጃ አንድ ወደ አይፎን ወይም አንድሮይድ ስልክዎ ጉግል መተግበሪያ ወይም ጉግል አፕ ማውረድ። መተግበሪያ ወይም አፕስ መጫን። አንድ በስልክዎ ላይ የሚገኘውን አፕ ስቶር ስልኮ አይፎን ከሆነ ወይም ፕሌይ ስቶር ስልኮ አንድሮይድ ከሆነ ይጫኑ ወይም ክሊክ ያድርጉ። ሁለት በየፍለጋ ቦታ ወይም ቀስቱ በሚያሳየው ቦታ ጉግል ትራንስሌት ይጻፉ። ወይም ሶስተኛ መተግበሪያው ወደ ታች ያድርጉና ጉግል ትራንስሌት ይፈልጉ። አራት መተግበሪያውን ለመጫን ጌት ወይም ኢንስቶል ይጫኑ ወይም ክሊክ ያድርጉ። ደረጃ ሁለት ጉግል ትርጉም ወይም ጉግል ትራንስሌት ማዋቀር። ለመጀመሪያ ጊዜ የጉግል ትርጉም መተግበሪያ ወይም ጉግል ትራንስሌት አፕ ሲከፍቱ ዋና ቋንቋንና ብዙ ጊዜ የሚተረጉሙትን ቋንቋ እንዲመርጡ ይጠየቃሉ። በፍላጎቶ መሰረት በኋላ ላይ ሊቀይሩት ይችላሉ። ደረጃ 3 የጉግል ትርጉም ወይም ጉግል ትራንስሌት መሰረታዊ ተግባር። ከ ወይም ወደ መተርጎም የሚፈልጉትን ሁለቱም ቋንቋዎች ለመምረጥ ቁጥር አንድ ይጫኑ ወይም ክሊክ ያድርጉ። ለምሳሌ ከእንግሊዝኛ ወደ ቻይንኛ ወይም ከቻይንኛ ወደ እንግሊዝኛ። የሚተረጎመውን ሀረግ በቁጥር ሁለት ይጻፉ። የተተረጎመውን ሀረግ በቁጥር 3 ይታያል። የተተረጎመውን ጽሑፍ ለማዳመጥ ቁጥር 4 ላይ ያለውን የስፒከር ምልክት ይጫኑ። ሌሎች የጉግል ትርጉም ወይም ጉግል ትራንስሌት ተግባሮች ለመተርጎም ካሜራው ላይ ይጫኑ ወይም ክሊክ ያድርጉ። ስካን ለወረቀት ሰነዶች የሚመከር። ስካን የሚለውን ይጫኑ ወይም ክሊክ ያድርጉ። ካሜራውን በሰነዱ ላይ ያመልክቱ። ለመቃኘት የክብ ቁልፉን ይጫኑ ወይም ክሊክ ያድርጉ። ስክሪኑ በጽሑፍ ላይ ያሉትን ሁሉንም ቃላቶች ጎልተው እንዲታዩ ያደርጋል። ሴሌክት ኦል ይጫኑ ወይም ክሊክ ያድርጉ። ሙሉ ትርጉሙን ለማግኘት ከላይ ከተተረጎመው ቋንቋ ቀጥሎ ያለውን የቀስት ምልክት ይጫኑ ወይም ክሊክ ያድርጉ። አስፈላጊ ከሆነ ጮክ ብለው ለእርስዎ እንዲያነብልዎት የስፒከሩ ምልክት ይጫኑ ወይም ክሊክ ያድርጉ። ፈጣን ወይም ኢንስታንት ለአጫጭር ሀረጎች ወይም አረፍተ ነገሮች ብቻ የሚመከር። ኢንስታንት የሚለውን ይጫኑ ወይም ክሊክ ያድርጉ። ለመተርጎም ካሜራውን በሰነዱ ላይ ያመልክቱ። ስክሪኑ መተርጎም መጀመር አለበት። ትርጉሙን ለማንበብ ተጨማሪ ጊዜ ከፈለጉ ለማቆም ፓውዝ ትራንስሌሽን የሚለውን ይጫኑ ወይም ክሊክ ያድርጉ። ለመቀጠል ዝግጁ ሲሆኑ ኮንቲኒው ትራንስሌሽን የሚለውን ይጫኑ ወይም ክሊክ ያድርጉ። ኢምፖርት
በስልኮ ላይ ላሉ ሰነዶች ወይም ፎቶግራፎች የሚመከር። ኢምፖርት የሚለውን ይጫኑ ወይም ክሊክ ያድርጉ። ከአቃፊ ውስጥ አንድ ሰነድ ይምረጡ። በጽሑፍ ውስጥ ያሉት ሁሉም ቃላት መድመቅ አለባቸው። ሴሌክት ኦል የሚለውን ይጫኑ ወይም ክሊክ ያድርጉ። ሙሉ ትርጉምን ለማግኘት ከላይ ከተተረጎመው ቋንቋ ቀጥሎ ያለውን የቀስት ምልክት ይጫኑ። አስፈላጊ ከሆነ የተተረጎመውን ጽሑፍ ለማዳመጥ የስፒከሩ ምልክት ይጫኑ። የእጅ ጽሑፍ ወይም ሃንድ ራይቲንግ ሌላ የትርጉም አማራጭ። ሃንድ ራይቲንግ የሚለውን ይጫኑ። ራይት ሂር በሚለው ሳጥን ውስጥ ቃልዎ ወይም ሀረግዎ ይጻፉ። ንግግር ወይም ኮንቨርሴሽን፣ ሌላ ቋንቋ ከሚናገር ሌላ ሰው ጋር ለመነጋገር የሚመከር። ኮንቨርሴሽን የሚለውን ይጫኑ። በሚናገሩት ቋንቋ ስር ያለውን የማይክሮፎን ምልክት ይጫኑ። ወደ ማይክሮፎኑ ይናገሩ። አንዴ ካቆሙ መተግበሪያው የተተረጎመውን ሀረግ ጮክ ብሎ ያነባል። ሀረጉን ለመድገም የስፒከሩ ምልክት ይጫኑ። ድምፅ ወይም ቮይስ ሌላ የትርጉም አማራጭ። ቮይስ የሚለውን ይጫኑ። ወደ ማይክሮፎኑ ይናገሩ። አንዴ ካቆሙ መተግበሪያው ሀረጉን ይተረጉመዋል። ሀረጉ በራሱ ጊዜ ጮክ ብሎ አይናገርም። ሀረጉን ለማዳመጥ የስፒከሩ ምልክት ይጫኑ።